የደረሰብን በትግራይ አሸባሪ ኃይል ጁንታ ግፍና ስቃይ መከራ የደረሰብን ወንድሜን ቄስ ደርብ አለባቸው የተባለውን እሱን ከቤት በቀጥታ ገብተው በጥይት ከህፃናት ልጆቹ ከባለቤቱ ከመለኩሲ እናቱ ጋር እንዳለ በአሰቃቂ ግድያ ገለውብናል ንብረትን በተመለከተ የዕለት ምግብን የዕለት አልባሳትን ሙሉ በሙሉ እየወረሩና እንትን እያሉ ነው የዘረፉና የሚፈልጉትን ነገር ያደርጋሉ የሚፈልጉትን ነገር ያስገድዳሉ ክላሽ ይዘው ማንፈልገውን ነገር በጾም ስሩ አንሰራም ካልን ክላሽ ያዞራሉ በቃ ምንም የቀራቸው ነገር የለ አሸባሪው የትግሬ ወራሪ መቶ በቃ ሲያሰቃየ የከረመው እኔ ራሴ የሚንሻ ነበርኩኝ ያው ከተንኮል የተነሳ ሽጉጣ አለው ክላሽ አለው እየተባልኩኝ ስቀጠቀጥና ሲያሰቃየ ነው የከረምኩት ከዚያ በመተረፍም ህዝቡንም በቃ ሲያሰቃዩት ነው የከረምኩት ይህ የሰቆቃና የሰበ መብት ጥሰት ድምጽ የሽብር ቡንህዋት በየደረሰባቸው አካባቢዎች በንጹሃን ዜጎቻችን ላይ የሚፈጽመውን ሰቆቃ በተመለከተ የሚሰማ ድምጽ ነው የሽብር እንግዲህ ጋሸና ከተማ ከኢትዮጵያ የተለያዩ አካባቢዎች የዘረፋቸው ሀብቶችን በመጠቀም ባለርከን ኮንክሪት ምሽግም ጭምር በመስራት ለወራት የተዋጋበት አካባቢ ነው የሰሜን ወሎ ጋሸን አካባቢ የሽብር ቡሩ በዚሁ አካባቢ በነበረ ውጊያ ባሻገር እንግዲህ በከተማ ይኖሩ የነበሩ ንጹሐን ዜጎች ላይ የፈጸመው አደጋም ይህ ነው ተብሎ የሚገለጽ አይደለም አሁን ባለ ሁኔታ ብቻ በሰሜን ወሎ ጋሸና ከተማ የሽብር ቡሩ በኖ በቆየባቸው ትርቂት ወራት ውስጥ ብቻ ከ167 በላይ ዜጎቻችን ለአስቸኳይ የምግብ እርዳታ ተጋልጠዋል በፌዲሪ ጠቅላይ ሚኒስትር የጦር ያሎች ጠቅላይ አዛዡ ዶክተር አብይ አህመድ የሚመራው ዘመቻ ለህብረ ብሔራዊ አንድነት የሽብር የመደምሰስ ሀገራዊ ንቅናቄም በድል ከደመቀባቸው አካባቢዎች ጋሸን አንደኛው ነው በሀገር መከላከያ ና በህዝባዊ ሰራዊቱ መስዋዕትነት ነጻ የወጣችው ጋሸናም ወደ ቀደመ ድምቀቷ ለመመለስ መንገድ ጀምራለች የአማራ ክልል አደጋ መከላከልና ምግብ ዋስትና ኤጀንሲም በጋሸናና አካባቢዎቿም እርዳታ ማድረስ ጀምሯል የኮሚሽኑ የህዝብ ግንኙነት ኃላፊ አቶ እያሱ መስፍን በመጀመሪያው ዙር ድጋፍ ለ 3 ሳ ዜጎች እርዳታ መከፋፈል ጀምሯልም ብለል አሁን እንደምታዩት ጋሸና በጀግናው መከላከያ በልዩ ኃይላችንና በፋኖ እንዲሁም በሚኒሻዎቻችን ብርቱ ጥንካሬ የጋሽና ምሽግ ተሰብሮ እኖ ህዝባችን ነጻ በዚህም መሰረት የክልሉ መንግስት የክልሉ አደጋ መከላከል ባቀረበው ድጋፍ መሰረት ለማህበረሰባችን አሁን በአሁኑ ሰዓት ለ33000 ማህበረሰብ ድጋፍ ለማቅረብ እየተሰራ ነው የሚገኘው እንደምታዩት ህብረተሰቡ ለረዥም ጊዜ ምግብ ድጋፍ ያላገኘ ማህበረሰብ በመሆኑ በአንድ የመጦ በርካታ ድጋፎችን እየወሰደ ነው የሚገኘው በህይወታችን ላይ ነው አሁን በችግርና በስቃይ ያለው ማኅበረሰባችንን አሁን እምባውን በማበስ በልቶ ጠጥቶ እንዲያድር በማድረግ ላይ ነው ያሉት እና ይሄንን አሁን ለአማራ ክልል አደጋ መከላከልና ለአማራ ክልል ባላሀፍቶች ከፍ ያለና የላቀ ምስጋና ያቀርባን የጋሸና አስተዳደር ማህበረሰብ የውድጋፍም የሽብር ቡኑ በሚደመሰስባቸውና በሚጸዳባቸው የክልሉ አካባቢዎችም ተጠናክሮ ይቀጥላል ብለዋል የህዝብ ግንኙነት ኃላፊው ጁንታው ይዟቸው በነበሩ አካባቢዎች ከሰባት ነጥብ አንድ ሚሊየን በላይ ህዝብ ነው በጁንታው ተይዞ የነበረ ይህን ማህበረሰብ የምግብ ተደራሽ ለማድረግ እየሰራን ነው የምንገኘው በርካታ ማህበረሰብን ከዚህ በፊት የሰጠናቸው ድጋፎች መልካም ቢሆኑም ከዚህ በላይ ከዚህ በኋላ ያሉ ድጋፎች ደግሞ ለማህበረሰባችን ተደራሽ ለማድረግ የሚያስፈልጉን በመሆኑ የመደጋገፍ ባህላችንን መሰረት አድርገን ህዝባችንን ልንደርስለትና አይዞ ልንለው ይገባልና አሁንም መንግስት ከሚያቀርበው ጎን ለጎን የምግብ ጥረት እንዳይከሰት ማህበረሰቡ ድጋፉን አጠናክሮ መቀጠል አለበት ነው ምለው አውዳሚውና ዘራፊው የሽብር ቡድኑ ህወሃት በየደረሰባቸው አካባቢዎች ከሚያደርሳቸው ሰብአዊ ጉዳቶች ባሻገርም ከጀርባ እንደምትመለከቱት ለበርካታ ሰብአዊ እርዳታ ለአስቸኳይ የምግብ እርዳታ የተጋለጡ ዜጎቻችን ቁጥርም ከፍተኛ እንዲሆን ሰበብ ሆኗል እንግዲህ ከአማራ ድጋ ስራ አመራር ኮሚሽን ባገኘነው መረጃ መሰረት አሁን ባለው ሁኔታ በአማራ ክልል ነጻ በወጡ አካባቢዎች ብቻ ከ2.3 ሚሊዮን በላይ ንጹሃን ዜጎቻችን ከቤት ንብረታቸው ተፈናቅለው የአስቸኳይ እርዳታ ያስፈልጋቸዋል የህልውና ማስከበር ዘመቻው ሲጠናቀቅም በአጠቃላይ በአማራ ክልል ውስጥ ያሉ የተረጆዎች ቁጥርም ወደ 7 ሚሊዮን ከፍ ይላል ተብሎ ነው የሚጠበቀው ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ለተጠናቀረው ዘገባ አቡ ነኝ ሰሜን ወሎ ጋሸና